የኢትዮጵያ ህዝብን በአጠባቂ ተቋም በህግ የተደነገጉ የሰዎች መብቶችና ጥቅሞች በአስፈጻሚው አካላት መከበራቸውን በማረጋገጥ የህግ የበላይነትን መሰረት ያደረገም ጥራት፣ ቅልጥፍናና ግልጽነት ያለው መልካም የመንግስት አስተዳደር እንዲሰፍን ማድረግን ዓላማ አድርጎ የተቋቋመ እንደሆነ በማቋቋሚያው አዋጁ ላይ ተቀምጧል። ታዲያ ይህ እውን ይሆን ዘንድ ውስጥ ያሉ ሰራተኞችን ብቁ ማድረግ ያሻልና ከሰሞኑ ለደቡብ ብሔር ብሔረሰቦችና ህዝቦች ክልልና ለደቡብ ምዕራብ ኢትዮጵያ ህዝቦች ክልል የአቅም ግንባታ ስልጠና በጉራጌ ዞን ወልቂጤ ከተማ ተሰጥቷል። በዚህ ወቅት የፌዴራል ህዝብን በአጠባቂ ተቋም ዋናም በአጠባቂ ዶክተር እንዳል ኃይሌ እንዳሉት ተቋሙ የህግ የበላይነትን መሰረት በማድረግ መንግስት ኃላፊነቱን እንዲወጣና ያ ሳይሆን ሲቀር ደግሞ ተጠያቂ የማድረግ መርህን ተከትሎ እየሰራ ይገኛል። የኢትዮጵያ ህዝብን በአጠባቂ ተቋም የህግ የበላይነትን መሰረት ያደረገ ጥራት፣ ቅልጥፍናና ግልጽነት ያለው የመልካም የመንግስት አስተዳደር እንዲሰፍን ከሚሰሩ አጋር አካላት ጋር ልዩ ልዩ ተግባራትን እያከናወነ ይገኛል። በርካታ የህዝብ ጥያቄዎች በየቦታው ይነሳሉ፣ በተለይ ደግሞ የመልካም አስተዳደርን የተመለከቱ። ስለሆነም እነዚህን ጥያቄዎች ለመመለስ የቅሬታ ሰሚ አካላትን አቅም ማጎልበት አስፈላጊ ስለሆነ ይህ ስልጠና እንደተዘጋጀ ተገልጿል። አቶ ደነቀ ሻንቆ ይባላለሁ። ፌዴራል የኢትዮጵያ ህዝብን በአጠባቂ ተቋም የህግና የይግባኝ ምርመራ ዳይሬክተር። የህዝብ መልካም አስተዳደርን በተመለከተ መልካም አስተዳደር ለሁሉም፣ ለኢኮኖሚ፣ ለፖለቲካ፣ ለሶሻል መሰረት በመሆኑ በመልካም አስተዳደር ጉዳይ ላይ ህዝብ የሚያነሳቸው በርካታ ጥያቄዎች አሉ። እነዚህን ጥያቄዎች በየደረጃው መመለስ መቻል አለባቸው። ስለሆነም በተለይ በታችኛው እርከን ላይ የሚገኙ የህዝብ ቅሬታ ሰሚ አካላት አሉ። እነዚህ የህዝብ ቅሬታ ሰሚ አካላት ታች ተደራሽ በእያንዳንዱ አካባቢ የሚነሱ የህዝብ ቅሬታዎችን አቅም በፈቀደው መጠን እየፈቱ የሚሄዱበት መዋቅር ነው። ህዝብ የሚነሱ ቅሬታዎች ከግለሰቦች፣ ከቡድኖች የሚነሱ ቅሬታዎችን በአመራር አካላት መፈታት ያለበት ጉዳዮች ሳይፈቱ ቀርቶ ከሆነ አገልግሎት አሰጣጥ ላይ ችግር ካለ እሱም በውይይት ፈተን ለቀጣይ ደግሞ የተሻለ የህዝብ አገልግሎት እንዲያገኝ እነዚህ ቅሬታ አቅራቢዎች ቅሬታቸው በጊዜ ተፈቶላቸው ውጤታማ እንዲሆኑ፣ ከቅሬታ ውጪ እንዲሆኑ ያን ለማድረግ ነው። የማህበራዊ ተጠያቂነት፣ የፋይናንስ ግልጸኝነትና የቅሬታ አካላት ሚና እንዲሁም የቅሬታ አቀራረብና የሪፎርም አተገባበር ላይ ትኩረቱን ባደረገው ስልጠና ህዝቡን ለማገልገልና ከወቅታዊ ግጭቶች አንጻር ችግሮቹን ለመፍታት የሚያስችል ጠቃሚ ስልጠና እንዳገኙ የስልጠናው ተሳታፊዎች ተናግረዋል። አለሙ መንቾሬ ከሀዲያ ዞን። በተለይ የግጭት አፈታት በምን አይነት ዘዴ እንደሆነ እንዴት እንደሆነ ባለሙያዎቹ ከመጀመሪያ የነበረው ደግሞ ሌላ ጋር እየሄደ በሚሄድበት ጊዜ ትንሽ ግራ ሊገባ ስለሚችል እንደዚህ አይነት ስልጠናዎች ወሳኝ ናቸውና አሁን ግን ያየሁት እጅግ በጣም የተሻለ ሆኖ ነው ያገኘሁት። ስሜ ዋሲሁን ፋኖ ይባላል። ከደቡብ ምዕራብ ኢትዮጵያ አሁን አዲስ ወደ 11ኛው ክልል ተቋቋመ ታች ያሉ ወረዳዎች ጋር ተገናኝቶ በተለይ በዚህ በመልካም አስተዳደር ዙሪያዎች ህዝቦች ልማት ታች ያለው አርሶ አደር ልማት ፈላጊ ነው። ታች ያለው ማህበረሰብ ልማት ፈላጊ ነው። ይሄ ልማትን ታች ሄዶ በአግባቡ ተጠቃሚ እንዲሆኑ፣ አገልግሎቱን በአግባቡ ማግኘት እንዲችሉ ሰፊ ስልጠና ነው የሰጡት። መልካም አስተዳደርና አካባቢ ጉዳዮች ጽህፈት ቤት ጋር በመቀናጀት እየተሰራ ያለው ስራ በተለይ ወደፊት ውጤታማ ስራ ለመስራት ያስችላል ያሉት ተሳታፊዎቹ የተቋሙ መዋቅር በክልልና በዞን ብቻ የተገደበ ባይሆን ሲሉ ሀሳባቸውን ሰንዝረዋል። በፌዴራል የህዝብ እንባ ጠባቂ ተቋም የህግና ይግባኝ ምርመራ ዳይሬክቶሬት ዳይሬክተር አቶ ደነቀ ሻንቆ የህዝብ እንባ ጠባቂ ተቋም የህግ ማዕቀፍን መሰረት አድርጎ እንደሚሰራ ገልጸው በክልል ደረጃ መዋቅሩን ለማጠናከር የክልሎቹ መንግስት ህግ ማርቀቅ እንዳለባቸው ተናግረዋል። በህግና በአመራር ደረጃ በምናይበት ክፍተቶች አሉ። ስለሆነም ሌሎች ክልሎች አዋጅ አወጥተዋል። ቀደም ብለው ከ97 ዓመተ ምህረት ጀምሮ ሁለት ያሻሸሉ አሉ። እነዚህ ሌሎች ክልሎች ጠንካራ ደንብ አላቸው፣ አዋጅ ያላቸውም አሉ። በአዋጅ ደረጃም ሊሆን ይችላል፣ በደንብ ደረጃም ሊሆን ይችላል። ስለዚህ ይሄኛው መዋቅር ይጠናከር የሚለው የክልሉ ምክር ቤት ነው፣ ህግ አውጪው ነው።